ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ ጀነራል ፊዚክስ ፎር ፍሬሽማን ቻፕተር 4 ሂት ኤንድ ተርሞዳይናሚክስ የሚል ቻፕተር ነው ማለት ነው። እንግዲህ በዛሬው ዕለት ይዤላችሁ የቀረብኩት የዚህን ቻፕተር ሙሉን ነገር ነው ይዤላችሁ የቀረብኩት ማለት ነው። ለቻናሉ አዲስ ከሆናችሁ ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም በየጊዜው የሚለቀቁ ኢምፖርታንት የሚባሉ ቪዲዮዎች እንዳያልፏችሁ ደግሞ የዶል ምልክቷን መጫናችሁን እንዳትረሱ ማለት ነው። ቀጥታ ወደ ዕለቱ ክላስ እናልፋለን። እስከ መጨረሻ ድረስ አብራችሁን ቆዩ። መልካም ቆይታ ተመኘውላችሁ። ኦኬ እንግዲህ ቻፕተራችን የሚለን ምንድነው? ሂት ኤንድ ተርሞዳይናሚክስ። ሂት ኤንድ ተርሞዳይናሚክስ ምን ማለት ነው? እንግዲህ ሂት እዚህ ላይ በአንድ ቻፕተር ተወስኖ መጣ እንጂ ሂት ማለት አንድ ሴሚስተር ሊፈጅ የሚችል ራሱን የቻለ ሰብጀክት ኤሪያ ነው። ሂት ትራንስፈር ተብሎ ነው የሚሰጠው። ምናልባት ወደፊት ትደርሱበታላችሁ። ስፔሻሊ በኢንጂነሪንግ ዘርፍ የምትገቡ ከሆነ ሜካኒካል ኢንጂነሪንግ ላይ ይሰጣል ብዙ ጊዜ ማለት ነው። ወደ ቴርሞዳይናሚክስ ስንመጣ ደግሞ ቴርሞዳይናሚክስ ሁለት ሴሚስተር ይፈጃል። ቴርሞዳይናሚክስ 1 ኤንድ ቴርሞዳይናሚክስ 2 ተብሎ ሁለት ሴሚስተር ይፈጃል ማለት ነው። እጅግ በጣም ሰፊ ነው። ነገር ግን እዚህ ጋር እጅግ ባጠረ ሁኔታ ተመጥኖ እየቀረበ ነገር ስለሆነ ማወቅ ያለብንን ነገሮች ማወቅ ይገባናል ማለት ነው። አጫጭር ነገሮች ናቸው ያሉ። ምክንያቱም ኢንዲቴል እንየው ከተባለ እንደነገርኳችሁ ይሄኛው ሁለት ሴሚስተር የሚፈጅ የኛው ደግሞ አንድ ሴሚስተር ሊፈጅ የሚችል ቶፒክ እንደሆነ ልትገነዘቡ ይገባል። ከዛ በተጨማሪ ቴምፕሬቸር እና ሂት የሚለያዩ ነገሮች እንደሆኑ ሰባተኛ ክፍል ጀምረን ተመምረናል ማለት ነው። ስለዚህ ቀጥታ ወደ ዲቴይሉ ፓርት እንገባለን። Thermodynamics is a science of the relationship between heat, work, temperature and energy. Okay, simply thermodynamics ማለት ነው the relationship between heat, okay, work, temperature and energy የነዚህ ሪሌሽንሺፕ ነው። ባጭሩ እዚህ ላይ በዋናነት አሁን እዚህ ላይ heat, work, temperature, energy ከምን ጋር ነው የሚገናኘው? በዋናነት ከቴምፕሬቸር ጋር ይገናኛል። ለምሳሌ ቴርሞ ማለት ምን ማለት ነው? ሂት እንደማለት እኮ ነው። ሂት እና ቴምፕሬቸር ደግሞ ዳይሬክት የሆነ ሪሌሽን ነው ያላቸው። ዳይሬክት የሆነ ሪሌሽን ዲፈረንሳቸው እናያለን። ስለዚህ ቴርሞ ማለት ቴምፕሬቸር እንደማለት ነው ወይም ሂት እንደማለት። ነገር ግን ሂት እና ቴምፕሬቸር አንድ ናቸው እያልኳችሁ አይደለም፣ ልዩነታቸውን እናያለን። ዳይናሚክስ ደግሞ ከሞሽን ጋር የተገናኘ ነገር ነው። ኦኬ ስለዚህ ዲፋይን ስናደርገው thermodynamics is science of the relationship between heat, work, temperature and energy ማለት እንደሆነ ትይዛላችሁ። In a broad term, thermodynamics deals with the transfer of energy from one system to another and from one form to another. ኦኬ በሌላ በኩል ደግሞ ስናየው thermodynamics ምን ማለት ነው ወይም ስለምንድን ነው የሚያጠናው? ኢነርጂ ትራንስፈር ነው። ኢነርጂ ትራንስፈር ኦኬ from one form of energy to the other form of energy or from one system to the other system ስለዚህ ኢነርጂ ትራንስፈርን ያጠቃልላል ማለት ነው thermodynamics in thermodynamics one usually consider both thermodynamic system and their environment አሁን እዚህ ላይ consider ልናደርገው የሚገባ ነገር ምንድነው? thermodynamic system and environment ሲስተም እና environment የሚባል ነገር አለ። ስለዚህ እሱን ነገር ልናውቅ ይገባል። ምናልባት ከዚህ ቀደም የምታውቁ ከሆነ በሲስተም እና በኢንቫይሮንመንት መካከል ያለውን ሪሌሽን 12ኛ ክፍል ምክንያቱም የቴርሞዳይናሚክስ ከዚህ ቀደም የተማራችሁት 12ኛ ክፍል ስለሆነ ሶስት አይነት ሲስተሞች እንዳሉ ኦፕን ሲስተም፣ ክሎዝ ሲስተም ኤንድ አይዞሌትድ ሲስተም የሚባሉ ነገሮች እንዳሉ ተመምረናል 12ኛ ክፍል ማለት ነው። ኦፕን closed, isolated ዲፈረንሳቸው ምንድነው? ምናልባት ወደ ታች ካለ እያንዳንዱ ዲፈረንስ እናያለን። ኢነርጂ እና ማስ ትራንስፈር ጋር በተገናኘ ነው እነዚህ ሶስት ሲስተሞች አሉ። እግረ መንገድ ልንገራችሁ ብዬ ነው። A typical thermodynamic system is a definite quantity of gas included in a cylinder with sliding piston that allows the volume of the gas to vary. But in general, thermodynamic system is a quantity of matter of fixed identity that is the subject of the study and it may be solid, liquid or gas. እንግዲህ thermodynamic system ውስጥ ያለው ኳንቲቲ ምን ሊሆን ይችላል? either solid state ሊሆን ይችላል or liquid state ሊሆን ይችላል or in gaseous state ሊሆን ይችላል ማለት ነው። okay so the surrounding is
the environment that is around the system and in thermal contact with it ይለናል። ያ ማለት እንግዲህ በሰራውንዲንግ እና በሲስተሙ መካከል ያለውን ሪሌሽን እያወራ ነው። ሰራውንዲንግ ማለት ባጭሩ environment ማለት ነው። environment ለምሳሌ ምን ልበላችሁ? አሁን በብርጭቆ የሆነ ሻይ ተቀመጠ። በብርጭቆ ውስጥ ያለው ሻይው ምንድነው? ሲስተሙ ነው። ምንድነው የያዘው? ምን አይነት ፌዝ ነው የያዘው? ሊኩዊድ ፌዝ ነው የያዘው። ኦኬ አሁን ሻይ ወይም ቡናው ምንድነው? ሊኩዊድ ፌዝ ነው። ከብርጭቆ ውጭ ያለው ምን እንለዋለን? ሰራውንዲንግ ወይም ኢንቫይሮንመንት እንለዋለን ማለት ነው። ኦኬ ስለዚህ ያ ሻይ ወይም ቡና የያዘ ሲስተም ወይም ብርጭቆ ማለት ነው ባጭሩ ከኢንቫይሮንመንቱ ጋር ያለው ሪሌሽን ምን አይነት ሪሌሽን ነው ያለው? ለምሳሌ አሁን እዚህ ሲስተሞች አልኳችሁ ሶስት አይነት ሲስተም ኦፕን ሲስተም፣ ክሎዝ ሲስተም፣ አይዞሌትድ ሲስተም ልንገራችሁ ልዩነታቸው። ኦፕን ሲስተም ከሆነ both mass and energy transfer ያደርጋል ከሲስተሙ ወደ ኢንቫይሮንመንቱ ወይም ከኢንቫይሮንመንቱ ወደ ሲስተሙ ኢነርጂ ማስም ትራንስፈር ያደርጋል። ያ ማለት መሰላችሁ ለምሳሌ የፈላ ውሃ ወይም ሻይ ወይም ቡና በሆነ ሲስተም ውስጥ ተቀምጦ ያ ሲስተም ኦፕን ከሆነ ኢነርጂ ትራንስፈር ያደርጋል። ምን አይነት ኢነርጂ? ሂት ኢነርጂ ትራንስፈር ያደርጋል። ኦኬ ከብርጭቆ ወደ ኢንቫይሮንመንቱ ይሄድና ምን እንዲሆን ያደርጋል ማለት ነው? ብርጭቆ ላይ ያለው የፈላ ውሃ ወይም ቡና ወይም ሻይ እንዲቀዘቅዝ ይሆናል ማለት ነው። ማስ ትራንስፈር ይሆናል ማለት ደግሞ በትነት እዛ ውስጥ የነበረው ሊኩዊድ ምን ይሆናል? ይቀንሳል። ስለዚህ ማስን ኢነርጂም ትራንስፈር ያደርጋል ማለት ነው። ሌላኛው ደግሞ ክሎዝ ሲስተም የምንለው ሁለተኛው ሲስተም ትራንስፈር የሚያደርግ ምን ብቻ ነው? ኢነርጂ ብቻ ትራንስፈር ያደርጋል በት ማስ ትራንስፈር ያደርግ። ያ ማለት ለምሳሌ በሆነ ክዳን ባለው ነገር የሆነ የፈላ ውሃ እናስቀምጥ በኮንቴነር ማለት ነው። ኦኬ ክዳን ባለው ነገር ውሃ እናስቀምጥ የፈላ ውሃ ከሆነ ደቂቃ በኋላ ያ ውሃ ቀዝቅዞ እናገኘዋለን። ለምን? ምክንያቱም ኢነርጂ ትራንስፈር ያደርጋል በሲስተሙና በኢንቫይሮንመንቱ መካከል። ማሱ ግን ምንድነው? ክሎዝድ ስለሆነ ትራንስፈር ያደርግም እንዳለ ያስቀመጥነውን ውሃ ነው የምናገኘው ማለት ነው። ሶስተኛው ሲስተም ደግሞ ማስም ኢነርጂም ትራንስፈር የማያደርጉበት ሲስተም which is called isolated system። አይዞሌትድ ሲስተም ላይ ምንም አይነት ሁለቱም ነገሮች ትራንስፈር ያደርጉም። ለምሳሌ ተርሞፍላስክን መውሰድ ትችላላችሁ። ተርሞፍላስክ በተለምዶ የምንለው ፌርሙዝ የምንለው ማለት ነው። ፌርሙዝ የፈላ ውሃን ወይም ሻይን ወይም ቡናን ሊሆን ይችላል ሳይቀዘቅዝ እንዲቆይ የሚያደርግ ነው። ያ ማለት ሳይቀዘቅዝ ቆየ ማለት ኢነርጂ ትራንስፈር አልሆነም ማለት ነው። ከሲስተሙ ወደ ውጭ ኢነርጂ ትራንስፈር አደረገ፣ ማስም ትራንስፈር አደረገ። ስለዚህ ሶስቶችን ነገሮች እዚህ ጋር አብራችሁ እንድትረዱልኝ ስለፈለኩኝ ነው ማለት ነው። ከዛ ቀጣይ ኦብጀክቲቮች አሉ። እንግዲህ በርከት ያሉ ኦብጀክቲቮች አሉን። በተደጋጋሚ እንደምነግራችሁ በእያንዳንዱ ቶፒክ በእያንዳንዱ ቻፕተር ስር ኦብጀክቲቮች አሉ። እነዛን ኦብጀክቲቮች ለማንበብ መሞከር ያስፈልጋል። ምክንያቱም እነዛን ኦብጀክቲቮች ለማሳካት ነው የምትማሩት፣ ኦኬ የምታነቡት። ስለዚህ በተደጋጋሚ ነግራችኋለሁ ኦብጀክቲቮችን ማንበብ ያስፈልጋል። ለምሳሌ እዚህ ላይ ያሉ ኦብጀክቲቭ distinguish between heat and temperature በሂት እና በቴምፕሬቸር መካከል ያለውን ዲፈረንስ ማወቅ መቻል። convert from one temperature scale to the other ለምሳሌ ሶስት አይነት ቴምፕሬቸር ስኬሎች አሉ። ሴልሺየስ ስኬል፣ ፋራናይት ስኬል and Kelvin scale። ስለዚህ እነዚህ ሶስቶችን አንዱ እንዴት አድርገን ምን እናደርጋለን? ትራንስፈር ወይም ኮንቨርት እናደርጋለን የሚለውን ነገር እናያለን። ይሄኛው ሌላኛው ኦብጀክቲቮች ናቸው። እጅግ በጣም በርከት ያሉ ኦብጀክቲቮች አሉ። እዚህ ላይ ለምሳሌ explain the difference heat transfer mechanism። ዲፈረንስ ሂት ትራንስፈር ሜካኒዝም ማለት እንግዲህ ምን ማለት ነው? ለምሳሌ ሶስት አይነት ሜካኒዝሞች አሉ። የመጀመሪያው ሜካኒዝም ኮንዳክሽን፣ ከዛ ኢንዳክሽን፣ ከዛ ራዲዬሽን የሚባላል። ኦኬ እያንዳንዱ ነገር ኢንዲቴል ነው ካልኳችሁ እጅግ በጣም ሰፊ ነው። ምክንያቱም ሁለት ሴሚስተር ሊፈጅ የሚችል ትምህርት ስለሆነ ማለት ነው ቴርሞዳይናሚክስ። ያ ማለት እዚህ የተወሰነውን ውስን የሆነውን ነገር እንወያያለን ማለት ነው። የመጀመሪያው ቶፒካችን እንግዲህ the concept of temperature and the zeroth law of thermodynamics ይለናል ማለት ነው። So heat is defined as the flow of energy from one object to the other። እንግዲህ energy transfer ነው ሂት ማለት። ምክንያቱም energy transfer thermodynamicsን energy transfer ነው ስንል ነበር አይደል? from one object to the other or from one form of energy to the other form ምን ብለናል? thermodynamics። ስለዚህ ሂት ደግሞ በthermodynamics ውስጥ ይጠቃልላል። ስለዚህ ሂት ማለት the transfer of energy from one object to the other። but what kind of energy is that? ምን አይነት ኢነርጂ ነው? ሂት ኢነርጂ ነው። ምክንያቱም there are so many forms of energy። ለምሳሌ ሜካኒካል ኢነርጂ አለ፣ ሂት ኢነርጂ አለ፣ ኬሚካል ኢነርጂ አለ፣ ፖቴንሻል ኢነርጂ፣ ካይኔቲክ ኢነርጂ። there are so many type of energy
በጣም ብዙ ኢነርጂ ፎርሞች አሉ ከነዛ መካከል ሂት ኢነርጂ አንዱ ነው ስለዚህ ሂት ማለት ምንድነው the transfer of energy from one object to the other ማለት this flow of energy is caused by the difference in temperature አሁን ልዩነቱ ሊመጣላችሁ ነው እንግዲህ ቴምፕሬቸር እና የሂት ምን አለ መሰላችሁ አሁን እዚህ ላይ ሂት ማለት ኢነርጂ ትራንስፈሩ ነው ኢነርጂ ትራንስፈር የሚኖር ምን ሲሆን ነው ቴምፕሬቸር ዲፈረንስ ሲኖር ለምሳሌ ቀድም ላይ በሆነ ኮንቴነር ውስጥ የፈላ ውሃ ቢኖር የፈላው ውሃ let's say 100 ዲግሪ ሴንቲግሬድ ነው ብንል ኤንቫይሮንመንቱ ደግሞ አትሩም ቴምፕሬቸር 20 ዲግሪ ሴንቲግሬድ ነው ስለዚህ ከ100 ዲግሪ ሴንቲግሬድ ወደ የት ነው የሚፈሰው ኢነርጂ ወደ 20 ዲግሪ ሴንቲግሬድ ወደ ኤንቫይሮንመንቱ ማለት ነው ስለዚህ በሲስተሙ ማለት ኮንቴነሩ ማለት ነው እና በሰራውንዲንጉ ወይም በኤንቫይሮንመንቱ መካከል ምን አለ ቴምፕሬቸር ዲፈረንስ አለ ስለዚህ ቴምፕሬቸር ዲፈረንስ አለ ማለት ሂት ትራንስፈር አለ ማለት ነው ኦኬ ሂት ኢነርጂ ከአንድ ኦብጀክት በዋናነት ከሆተር በዲ ወደ ኮልደር በዲ ትራንስፈር ያደርጋል እንላለን heat can flow between objects if they are in thermal contact thermal contact መኖር አለበት heat transfer ለማድረግ ማለት ነው an important concept related to temperature in thermal equilibrium two objects are in thermal equilibrium if they are in close contact that allows either to gain energy from the other but nevertheless no net energy transfer between them አሁን thermal equilibrium ናቸው የምንላቸው ሁለት ኦብጀክቶችን ማለት ነው በሁለቶቹ መካከል lose ወይም gain ሳይኖር ኤነርጂ ወይም net energy transfer ሳይኖር ሲቀር in thermal equilibrium ናቸው እንላለን ማለት ነው ኦኬ ያ ማለት ምን ማለት ነው ደሴም የሆነ ቴምፕሬቸር ነው ያላቸው ማለት ነው ሁለት ኦብጀክቶች ስለዚህ በዚህ ጊዜ ምን እንላለን in thermal equilibrium ነው እንላለን ማለት ነው even when not in contact they are in thermal equilibrium if when they are placed in contact no net energy transfer between them if the objects remain in contact for a long time they typically come to equilibrium in other words two objects in thermal equilibrium do not exchange energy ሁለት ኦብጀክቶች in thermal equilibrium ናቸው ካል thermal equilibrium ማለት በሂት ኢነርጂ እኩል መሆን ማለት ነው ተመሳሳይ የሆነ ሂት ኢነርጂ መኖር ማለት ነው ባጭሩ ስለዚህ ተመሳሳይ የሆነ ሂት ኢነርጂ አለ ማለት ኔት ኢነርጂ ትራንስፈር የለም ማለት ነው ባጭሩ ምክንያቱም ኢነርጂ ትራንስፈር የሚያደርገው ከየት ወደ የት ነው ከሆተር በዲ ወደ ኮልደር በዲ ነው ስለዚህ ሁለቶችም እኩል ከሆኑ ግን ትራንስፈር የለም በዛ ጊዜ ምን እንላለን in thermal equilibrium ናቸው እንላለን ማለት ነው ሶ ሁለት ኦብጀክቶች in thermal contact ለረጅም ጊዜ ተቆዩ ወደ ኢኩሊብሪየም መሄዳቸው አይቀርም ያ ማለት ለምሳሌ የፈላን ውሃ አስቀምጣችሁት ለተወሰነ ለአንድ ሰዓት ያክል ብትጠብቁት በኋላ ምን ብሎ ነው የምታገኙት ቀዝቅዞ የኤንቫይሮንመንቱን ቴምፕሬቸር ይዞ ነው የምናገኘው ያ ማለት የኤንቫይሮንመንት ቴምፕሬቸር እና የፈላው ውሃ ቴምፕሬቸር እኩል ሆነ ምን ሆነ ማለት ነው በሌላ ቋንቋ in thermal equilibrium ሆኑ ማለት ነው ስለዚህ የተርማል ኢኩሊብሪየም ኮንሰፕት በዚህ ያዙልኝ experimentally if object A is in thermal equilibrium with object B and object B is in thermal equilibrium with object C then object A is in thermal equilibrium with object C okay ይሄ ምን አይነት ፕሮፐርቲ ነው ትራንዚቲቪቲ የሚባል ታውቃላችሁ ትራንዚቲቪቲ ፕሮፐርቲ ማለት A ከB ጋር እኩል ከሆነ B ደግሞ ከC ጋር እኩል ከሆነ A ከማን ጋር እኩል ነው ማለት ነው ከC ጋር እኩል ነው ማለት ነው ስለዚህ ወደዚህ የመጣ ነው በምንድነው በቴምፕሬቸር ነው ወይም በሂት አሁን ለምሳሌ A የሆነ ቴምፕሬቸር አለው B የሆነ ቴምፕሬቸር አለው A እና B እኩል ናቸው የB ቴምፕሬቸር ደግሞ ከC ጋር እኩል ቢሆን A ከC ጋር ምንድነው ማለት ነው in thermal equilibrium ወይም ተመሳሳይ የሆነ ቴምፕሬቸር አለው እንደማለት ነው that statement of transitivity is called zeroth law of thermodynamics ስለዚህ የመጀመሪያው law የቴርሞዳይናሚክስ ሎ zeroth law of thermodynamics ይባላል ቴርሞዳይናሚክስ zeroth law of thermodynamics ማለት ነው እንግዲህ ሶስት ኦብጀክቶች አሉ አንደኛው ኦብጀክት ከሁለተኛው ኦብጀክት ጋር in thermal equilibrium ከሆነ ሁለተኛው ኦብጀክት ደግሞ ከሶስተኛው ኦብጀክት ጋር in thermal equilibrium ከሆነ የመጀመሪያው ከሶስተኛው ጋርም thermal equilibrium ሆኖ አይቀርም በምን ህግ በትራንዚቲቪቲ ህግ ማለት ነው ስለዚህ እሱን ነገር መቻል አለባችሁ ማለት ነው zeroth law እንግዲህ ሰጀስት የተደረገው በብሪቲሽ ፊዚሲስት ራልፍ ፋውለር ይባላል በ1930ዎቹ አካባቢ ነው የጸደቀው ማለት ነው ስለዚህ እዚህ ላይ ለምሳሌ same temperature reading ነው የሚለው same temperature reading ለምሳሌ B እና
ሲ ምንድናቸው ተመሳሳይ ናቸው መጀመሪያ እዚህ ላይ ኤ አለ የኤን ቴምፕሬቸር የኤ ቴምፕሬቸር ኤ ከቢ ጋር እኩል ከሆነ ቢ ደግሞ ከሲ ጋር እኩል ከሆነ ኦኬ አሁን ኤ ኒውት ኤ ከማን ጋር እኩል ነው ከቢም ጋር ከሲም ጋር እኩል ነው እዚህ ጋር በተመሳሳይ ባጭሩ ህጉ ምንድነው ቀለል ባለ ነገር ኤ ከቢ ጋር እኩል ከሆነ ቢ ደግሞ ከሲ ጋር እኩል ከሆነ ኤ ከማን ጋር እኩል ነው ማለት ነው ከሲ ጋር እኩል ነው ማለት ነው ሌላ ነገር የለውም ስለዚህ ምን ይባላል ዜሮ ስሎፕ ቴርሞዳይናሚክስ እንለዋለን ማለት ነው ስለዚህ እንግዲህ እንዳጠቃላይ ይሄ ፊገር የሚጠቁመው የዜሮ ስሎፕ ቴርሞዳይናሚክስ ነው ማለት ነው the first the second the third law of thermodynamics were already named and numbered then ይለናል ወደፊት ይኖራል ማለት ነው first second third ስለዚህ በአጠቃላይ አራት ናቸው ቴርሞዳይናሚክስ ሎ ምንላቸው 0 አለ 1 አለ or I mean first አለ second አለ third አለ ማለት ነው the zeros law had seldom been started but it's need to be discussed before one another so flower give it a smaller number flower means simply the physician or the physicist who said about the zeros law ማለት ነው consider the case where a is thermometer አሁን ይሄን ለማስረዳት ያክል ተመልከቱ a thermometer ነው እንበለው the zeros law tell us that if a reaches a certain temperature then I mean when in equilibrium with b አሁን ይቺ a ቴርሞሜትሯ ከb ጋራ ምንድነች ተመሳሳይ ነች and it is then placed in contact with c አሁን b ደግሞ ከማን ጋር ኮንታክት ሆነች ከc ጋር ኮንታክት ሆነች it will not exchange energy with c ከc ጋራ ምን አይደርጉም ኤነርጂ ኤክስቼንጅ ያደርጉም because b እና c ምንድን ስለሆኑ ኢኩሊብሪየም ስለሆኑ the same temperature ስላላቸው ማለት ነው therefore its temperature reading will remain the same in other words if two objects are in thermal equilibrium they have the same temperature ማለት ነው ሁለት ኦብጀክቶች thermal equilibrium ናቸው ማለት ተመሳሳይ የሆነ ቴምፕሬቸር አላቸው ማለት ነው ስለዚህ በቢና በሲ መካከል ኢነርጂ ትራንስፈር የለም the same የሆነ ቴምፕሬቸር አላቸው ማለት ነው a እና b ደግሞ ተመሳሳይ ናቸው ስለዚህ a ከሲም ጋራ ኢኩሊብሪየም ነው ለማለት ነው ዜሮ ስሎ እንግዲህ የሚያወራ ይሄን ነው እጅግ በጣም ቀላል ኮንሰፕት ነው አክብዳችሁ እንዳታውት ማለት ነው next temperature scale እንግዲህ እንደ ኢንትሮዳክሽን እንደነገርኳችሁ ሶስት አይነት ቴምፕሬቸር ስኬሎች አሉን የመጀመሪያው በምን ይለካል በሴልሺየስ then በፋራናይት ከዛ በምን በኬልቪን አለን ማለት ነው so any physical properties that depend constantly and probably on the temperature can use as the base of thermodynamics the base for thermometer ስለዚህ ቴርሞሜትር እንግዲህ ሶስት አይነት ስኬሎች አሉት ፋራናይት ስኬል አለ ሴልሺየስ ስኬል አለ and ምን ስኬል አለን ኬልቪን ስኬል አለን ኬልቪን ስኬል is used as SI unit እንደ SI unit ሆኖ ነው ኬልቪን ስኬል የሚያገለግለው ግን most of the time የምንጠቀመው ሴልሺየስን ያው SI unit ብለን ኬልቪን ብንጠቀመው ለምሳሌ ሩም ቴምፕሬቸር 20 ዲግሪ ሴንቲግሬድ ነው የሰው ልጅ ልክ ሙቀት 37 ዲግሪ ሴንቲግሬድ ነው ያን in degree centigrade ነው ብዙ ጊዜ የምንገልጸው ማለት ነው ነገር ግን በኤስአይ ዩኒት ይገለጽ ከተባለ ወደ ኬልቪን መቀየር መቻል አለበት ማለት ነው These properties the base for the common alcohol thermometer and originally mercury thermometer simply there are two types of thermometer alcohol thermometer እና mercury thermometer ተብለው ለሁለት ይከፈላሉ እንግዲህ alcohol thermometer ማለት ቴርሞሜትር ውስጥ ያዘው ሊኩዊድ ምንድነው አልኮል የተባለ ሊኩዊድ ነው ማለት ነው ሜርኩሪ ቴርሞሜትር ማለት ደግሞ ውስጥ ያዘው ነገር ምንድነው ቴርሞሜትሩ ውስጥ ያዘው ነገር ሜርኩሪ ነው ማለት ነው ሜርኩሪ የተባለ ሊኩዊድ ሜታል ነው ኦኬ ሜርኩሪ እንግዲህ the only ሊኩዊድ ሜታል እንደሆነ ታውቃላችሁ ግን ሁለቱም ለምን ያገለግላሉ ቴርሞሜትር ላይ እንደ ሊኩዊድ ከዛ ቴምፕሬቸር ቫሪ ሲያደርግ ኤክስፓንድ ያደርጋሉ ለምሳሌ ሜርኩሪ ቴርሞሜትርን በፈላ ውሃ ውስጥ ስናስቀምጠው ሜርኩሪው ምን ይሆናል ኤክስፓንድ ያደርግና ወደ ላይ ሙቭ ያደርጋል ሙቭ ሲያደርግ የተለያዩ ቁጥሮችን እየነካ ሄድና ያ ምን ለካው ነገር ያለበትን ቴምፕሬቸር ኢንዲኬት ያደርገናል ማለት ነው ኦኬ ስለዚህ የራሳቸው የሆነ አድቫንቴጅ አላቸው ለምሳሌ አልኮልን ለምን እንጠቀማለን ሜርኩሪን ለምን እንጠቀማለን
ለምሳሌ ኔጌቲቭ ዲግሪ ሴንቲግሬድ መጠቀም ስንፈልግ ወይም ኔጌቲቭ ቴምፕሬቸሮችን መለካት ስንፈልግ የምንጠቀመው የቱ ነው? በጣም ከፍተኛ የሆነ ሙቀትን ሜዠር ለማድረግ የምንጠቀመው የትኛው ሊኩዊድ ነው? የሚሉ ነገሮችን ዴር ዲፈረንስ ናቸው ማለት ወይም ዲፈረንሳቸው ነው ማለት ነው። other properties to measure temperature include electrical resistance, color and the emission of infrared ray እነዚህ ነገሮችም አሉ። okay so thermometer measure temperature according to well-defined scale of measurement እንግዲህ thermometer temperature measure ሊያደርግ የሚችል instrument እንደሆነ ተነጋግረናል። the three most common temperature scales are the Fahrenheit scale, the Kelvin and the Celsius scale እንደሆኑ አውርተናል ማለት ነው። and temperature scale are created by identifying two reproducible temperature, the freezing and boiling point temperature of water at standard atmosphere pressure are commonly used አሁን እንግዲህ ቴምፕሬቸር ስኬልን ከአንዱ ስኬል ወደ ሌላ ስኬል ለመቀየር ወይም ኮንቨርት ለማድረግ የምንጠቀማቸው ስታንዳርዶች አሉ። እነዚህ ስታንዳርዶች እንግዲህ ምንድናቸው? ፍሪዚንግ እና ቦይሊንግ ቴምፕሬቸርን በመጠቀም ነው። ስፔሻሊ ፍሪዚንግ ኤንድ ቦይሊንግ ቴምፕሬቸር ኦፍ ዋተር እንደ ስታንዳርድ በመጠቀም ነው ኮንቨርዥኑን የምንፈጥረው ማለት ነው። On the Celsius scale, the freezing point of water is 0 degree centigrade and boiling point ደግሞ 100 degree centigrade እንደሆነ ይታወቃል። በሴልሺየስ ስኬል ጊዜ ማለት ነው። የማን ሊኩዊዱ ማን ነው? ዋተር ነው። The unit of temperature on the scale in degree Celsius is Celsius ብሎ እዚህ ላይ የዲግሪ ምልክት ያለችባት ማለት ነው። እንግዲህ ሪፕሬዘንት የሚደረገው በዚህ ነው። The Fahrenheit scale has a freezing point of water 32 degree Fahrenheit and boiling point 112 ዲግሪ ፋራናይት አሁንም ዋተር ነው ግን በፋራናይት ስኬል 32 እና 212 ፍሪዚንግ ፖይንቱ እና ምኑ ቦይሊንግ ፖይንቱ እነዚህን ፖይንቶች እንይዛለን። it is unit in degree ፋራናይት ነው። ፋራናይት ዲግሪ እንግዲህ ዲግሪ ያለው ፋራናይት አለ። በኬልቪን ጊዜ ግን ዲግሪ የምትባል ምልክት የለችም። ኬልቪን ብለን ነው የምናስቀምጥ ማለት ነው። ኦኬ ስለዚህ እዚህ ላይ ያለውን ነገር ይሁት ቦይሊንግ ፖይንት ኦፍ ዋተር በፋራናይት ስኬል 212 ነው። freezing point of water in Fahrenheit 32 degree Fahrenheit ነው። በሴልሺየስ ጊዜ ደግሞ 0 100 ኦኬ በኬልቪን ምን ይሆናል? 273 freezing point ነው። 373 boiling point ነው። እዚህ ጋር እንግዲህ ዲግሪ የለም ኬልቪን ብቻ ነው የምንል ማለት ነው። ኦኬ ሌላ እንትኖችን ብንወስድ ለምሳሌ ሌላ ፍሉድን ብንወስድ ለምሳሌ ካርቦን ዳይኦክሳይድ የተባለ ጋዝን ፍሉድ ነው። እንግዲህ ጋዞች በከፍሉድ ነው የሚመደቡት። ፍሉድ ምክንያቱም ጋዝና ሊኩዊድ ተብሎ ለሁለት ስለሚከፈል ስለዚህ ካርቦን ዳይኦክሳይድ ኔጌቲቭ የሆነ ዲግሪ ፋራናይት አለው። በሴልሺየስም ኔጌቲቭ ነው። በኬልቪን ግን ፖዚቲቭ ነው። ስለዚህ 0 ኬልቪን ሆነ ማለት ነው አብሶሉት 0 እንለዋለን። አብሶሉት 0 ኦኬ ስለዚህ እነዚህን ነገሮች መያዝ ያስፈልጋል ማለት ነው። እንዴት ነው ኮንቨርዥኑ የመጣ ከተባለ እንግዲህ እነዚህን መሰረት በማድረግ ነው። ፍሪዚንግ ፖይንት እና ቦይሊንግ ፖይንትን በመውሰድ ነው ለውጡ የመጣው ማለት ነው። ስለዚህ እዚህ ጋር እንግዲህ ዩኒት ኮንቨርዥን አለን። ሴልሺየስ ወደ ፋራናይት ለመቀየር ዲግሪ ፋራናይት which is equal to or temperature Fahrenheit is equal to 9/5 TC plus 32 ብለን እንገልጻለን ማለት ነው። ይህ እንዴት ነው ድራይቭ ሆኖ የምትሉ ከሆነ ግሬድ 7 ላይ ያለ ነገር ነው። ግሬድ 7 ላይ ያ ማለት አፐር ፖይንት ማይነስ ላወር ፖይንት እያልን ነው የምናካፍለው። ከዛ which is equal to ብለን ለምሳሌ በሴልሺየስ ጊዜ የአፐር ፖይንቱ ማይነስ ላወር ፖይንቱ ያ ማለት 100 ሲቀነስ 0 which is equal to ብለን የፋራናይት ደግሞ አፐር ፖይንቱ 212 ሲቀነስ ላወር ፖይንቱ 32 እያል ኦቨር ለዲፈረንሱ ያካፈለ ክሪክሮስ እያደረግን የምናመጣው ነገር ነው ማለት ነው። ኦኬ ስለዚህ ወደ ፋራናይት ለመቀየር ይሄን ፎርሙላ እንጠቀማለን። ወደ ሴልሺየስ ከፋራናይት ወደ ሴልሺየስ ደግሞ እንገለብጠዋለን። ይሄ እንገለብጥና እዚህ ላይ ማይነስ እንጠቀማለን ማለት ነው። ስለዚህ 5/9 TF - 32 አድርገን እንሰራለን። ወደ ኬልቪን ስንቀይር ከሴልሺየስ ወደ ኬልቪን ስንቀይር ደግሞ TK which is equal to TC plus 273.15 ኦኬ አሁንም ኬልቪንን ወደ ሴልሺየስ ስንቀይርስ TK minus 273.15 አድርገን እንሰራለን ማለት ነው። ፋራናይትን ወደ ኬልቪን ስንቀይርስ መጀመሪያ የተሰጠንን ፋራናይት ወደ ሴልሺየስ መቀየር አለብን። ያ ማለት እቺን ፎርሙላ ተጠቅመን ወደ ሴልሺየስ ቀየር ነው። ከዛ ፕላስ 273 ማድረግ ኬልቪን ወደ ፋራናይት ለመቀየር ይሄንኑ ህግ እንጠቀማለን ማለት ነው። ስለዚህ እነዚህን ፎርሙላዎች
መያዝ ያስፈልጋል ማለት ነው። እነዚህን ፎርሙላዎች ተጠቅመን የሚሰጡንን ጥያቄዎች መመለስ እንችላለን። ለምሳሌ ኮንቨርት ዲግሪ ፋራናይትን ቱ ዲግሪ ሴልሺየስ ተብሎ ሊጠየቅ ይችላል። ኦር ኬልቪንን ወደ ሴልሺየስ ወይም ወደ ፋራናይት ልንጠየቅ እንችላለን። እንግዲህ እንደ ጥያቄ ይወሰናል። ስለዚህ እነዚህን ፎርሙላዎችን በመያዝ ምን ማድረግ እንችላለን ማለት ነው? በቀላሉ መስራት እንችላለን ማለት ነው። ኦኬ ጋይስ ወደ ሰባተኛ ክፍል ተመልሻለሁ። ሰባተኛ ክፍል ዩኒት 6 ላይ እንዴት ኮንቨርት እንደምናደርግ እዩት። ኢንተርቫል ኢን ሴልሺየስ ኦቨር ኢንተርቫል ኢን ፋራናይት which is equals to TC minus ice point in Celsius ice point ማለት ነው 0 ዲግሪ ሴንቲግሬድ ወይም ፍሪዚንግ ፖይንት ማለት ነው ኦቨር TF minus ice point in Fahrenheit ስንት ማለት ነው 32 ስለዚህ ኢንተርቫል ኢን ሴልሺየስ በ0 እና በ100 መካከል ያለው ኢንተርቫል 100 ነው። ኢንተርቫል ኢን ፋራናይት ማለት ደግሞ ማለት ነው በ32 እና በ212 መካከል ያለው ዲፈረንስ 180 ነው። ስለዚህ 100 ኦቨር 180 which is equals to TC minus 0 ኦቨር TF minus 32 ስለዚህ መቃለል እንችላለን 5 ኦቨር 9 ይመጣል። ይሄ ሲቃለል 5 ኦቨር 9 ወይም 9 ኦቨር 5 እያልን ስናገላብጠው የነበረው ከዚህ የመጣ ነው። ስለዚህ ይችን ክሪክሮስ አድርገን ቲሲን ስንፈልግ ለብቻዋ ቲኤፍን ስንፈልግ ለብቻዋ ስለዚህ ይችን ፎርሙላ በመጠቀም ነው የምንሰራው። ዜን ፋይናሊ ይህን ክሪክሮስ ስናደርገው ምን ይመጣል? ቲኤፍ which is equal to 9 over 5 TC plus 32 and TC which is equal to 5 over 9 TC minus 32 ይሆንልናል ማለት ነው። እንደዚህ አድርገን ነው ዩኒት ኮንቨርዥኑ የመጣው ማለት ነው። ከየት የሚመጣ አይደለም ቀጥታ ይችን መጠቀም ነው። ምናልባትም ስትሰሩ ለምሳሌ 9 over 5 ነው 5 over 9 የሚለው ነገር የሚያደናግራችሁ ከሆነ ይችን ብቻ ያዟት። ይችን ይዛችሁ ኋላ መተካት ኢንተርቫል ኢን ሴልሺየስ ኦቨር ኢንተርቫል ኢን ፋራናይት which is equal to TC minus ice point in Celsius ወይም የዋተር ፍሪዚንግ ፖይንትን በሴልሺየስ ማለት ነው ሲካፈል TF minus የዋተርን ምን ፍሪዚንግ ፖይንት ኢን ፋራናይት መተካት ማለት ነው። ስለዚህ እንደዛ አድርገን ነው ሊመጣልን የሚችለው ማለት ነው። ሰው እንግዲህ እነዚህ የመጡ በዛ ምክንያት ነው ብለናል። አጠቃላይ ዩኒት ኮንቨርዥን ይሄን ነው የሚመስለው ማለት ነው። እንደተረዳችሁኝ ተስፋ አደርጋለሁ። አሁን ደግሞ ወደ ሌላ ቶፒክ እናልፋለን። ተርማል ኤክስፓንሽን The expansion of alcohol in thermometer is one of many commonly encountered example of thermal expansion, which is the exchange or the change in size or volume of a given system as its temperature change. The most visible example is the expansion of hot air expand ሲያደርግ ማየት እንችላለን ማለት ነው። When air is heated, it expands and become less dense than the surrounding air. ኦኬ አሁን በጣም ሲሞቅ ምን ይሆናል? ዴንሲቲው ይቀንሳል። ኦኬ ኤክስፓንድ ያደርጋል። ኤክስፓንድ በማድረጉ ምክንያት ነው ዴንሲቲው የሚቀንሰው ባይዘው። ስለዚህ which then exert an upward force on the hot air and make a stream and smoke rise. hot air balloon floats and so forth ያ ማለት እንግዲህ ባሎን መውሰድ ትችላላችሁ። ባሎን ውስጥ ያለው ጋዝ ወይም አየር ሲሞቅ ወደ ላይ እንዲነሳ ያደርገዋል ማለት ነው። ስለዚህ ዴንሲቲው በጣም እየቀነሰ ወይም ፍክተው እየቀነሰ ስለሆነ ነው ማለት ነው። ስለዚህ በዚህ ምን ማድረግ እንችላለን? አንደርስታንድ ማድረግ እንችላለን ኤክስፓንሽን ኦፍ አየር ስለ ኤክስፓንሽን ስንወራ ማለት ነው። ስለዚህ በዋናነት አይ ቲንክ ወደ 3 የሚደርሱ ኤክስፓንሽኖች አሉን። ሊኒየር ተርማል ኤክስፓንሽን፣ ኤሪያል ተርማል ኤክስፓንሽን እንዲሁም ቮሊዩም ተርማል ኤክስፓንሽን የሚባሉ 3 ነገሮች ይኖሩናል። ከዚህ ቀደም ሌላ ክላስ ላይ አይ ቲንክ 9ኛ ክፍል ይመስለኛል ፊዚክስ ላይ ኢን ዲቴል አሉ ማለት ነው። ከዛ የመጣ ነው የቶፒክ። So the increase in length change in L of a solid is proportional to its initial length and the change in its temperature. ያ ማለት change in length ከማን ጋር ዳይሬክት ሪሌሽን አለው? ከኢኒሻል ሌንግዙ እና ከቼንጅ ኢን ቴምፕሬቸሩ ጋር። The proportionality constant which is called the coefficient of linear expansion which is alpha. So change in L which is equal to alpha times original length times change in t. ስለዚህ change in L ከማን ጋር ዳይሬክት ፕሮፖርሽናል ሆነ ማለት ነው? ከኦሪጂናል ሌንግዙ እና ከቼንጅ ኢን ቴምፕሬቸሩ ጋር። which implied that length which is equals to L naught into 1 plus alpha change in t. እዚህ ላይ ጥንቃቄ እንዴት ነው የመጣው? ለምሳሌ L ከን የመጣው L ኖትስ ነበረ 1 እስከ የት መጣ የሚሉት ነገሮች እንዳያወዛግቧችሁ። እዚህ ላይ change in L ማለት ምን ማለት ነው? change in L ማለት
ኤል ማይነስ ኤል ኖት ማለት ነው ባጭሩ። ምክንያቱም ቼንጅ አድርጓል። ከየት ነው ቼንጅ ያደረገው? አሁን ላይ ለምሳሌ ኤል የተባለ ሌንግዝ ቢኖረው የሆነ ሮድ ብንለው ወይም የሆነ ሻፍት ኤል የተባለ ሌንግዝ ቢኖረው ኦኬ ቼንጅ ያለ ማለት ከኢኒሻሉ ወደ ኤል ሄዷል ማለት ነው። ከኤል ኖት ወደ ኤል ሄዷል ማለት ነው። ስለዚህ ቼንጅን ኤል ማለት ኤል ማይነስ ኤል ኖት ነው። ስለዚህ ይችን ኤል ማይነስ ኤል ኖት በሏት ቼንጅን ኤል ማለት ከዛ የመጣች ነች ይች። ስለዚህ ኤል which is equal to ኤል ኖት into 1 plus alpha change in t that implied that አልፋ ማለት ነው ኤል ኖት ኦቨር change in ኤል change in temperature times change in temperature and has a unit ምን አይነት ዩኒት ነው ያለው 1 over Kelvin ማለት ነው ባጭሩ 1 over Kelvin and ምን ማለት ነው yes 1 over degree centigrade ማለት ነው። ስለዚህ አይዘር በሴንቲግሬድ ወይም በሴልሺየስ ወይም በኬልቪን ስለሚለካ ማለት ነው ኢንቨርስ ነው ዩኒቱ ማለት ነው። ስለዚህ የአልፋን ኤክስፕሬሽን እንደዛ አድርጋችሁ ትይዛላችሁ። እያንዳንዱ ሰብስታንስ የራሱ የሆነ ተርማል ኤክስፕላኔሽን አለው። ለምሳሌ ሊድን ብትወስዱ 29 times 10 - 6 per Kelvin አልሙኒየም ብትወስዱ 24 ሲባዛ በ10 10⁻⁻6 per Kelvin ኦኬ እያደረግን ሌሎችም አሉ። ለምሳሌ ብራስ፣ ኮፐር፣ አይረን፣ ኮንክሪት፣ ዊንዶው ግላስ፣ ፓይሬክስ፣ ግላስ፣ ካርቴዝ እነዚህ ነገሮች የራሳቸው የሆነ ተርማል ኤክስፓንሽን ኮኤፊሺየንት አላቸው ወይም አልፋ አላቸው ማለት ነው። ስለዚህ ሊኒየር ተርማል ኤክስፓንሽን በእንደዚህ አይነት ወይ ነው የተገለጸው። So a bimetallic strip consists of two metals of different coefficient of thermal expansion A and B in the figure. It will bend when heated or cold. ለምሳሌውት አሁን ሁለት ላየሮች አሉ ባይሜታሊክ ስትሪፕ ይባላሉ። ሁለት የተለያዩ ሜታሎች ናቸው እዚህ ላይ የተደራረቡ ኦኬ። ስለዚህ አሁን ሂት ስናረገው አንደኛው ቶሎ ብሎ ኤክስፓንድ ያደርጋል ከላይ ያለው ኤክስፓንድ ያደርግና እንደዚህ እንዲታጠፍ ይሆናል ማለት ነው። እንደዚህ ለምን የታጠፈው ከተባለ የተለያየ ምን ስላላቸው ኮኤፊሺየንት ኦፍ ተርማል ኤክስፓንሽን ስላላቸው ማለት ነው። አንዱ ቶሎ ብሎ ኤክስፓንድ የማድረግ አቅም ሲኖረው ሌላኛው ደግሞ ቆይቶ ኤክስፓንድ ያደርጋል። ለምሳሌ አሁን እነዚህ ሊድን እና ብራስን ብትወስዱ ሊድ አሁን 29 ነው፣ ብራስ ደግሞ 19 ነው። ስለዚህ ትልቅ ያለው ምን ይሆናል? ቀድሞ ምን ይሆናል? ይታጠፋል ወይም ቶሎ ኤክስፓንድ ያደርጋል ማለት ነው። ስለዚህ በዛ ምክንያት ነው ማለት ነው። the curvature of the bimetallic strip depends on the temperature. The strip is straight at a starting temperature where its two components have the same length. B ላይ ደግሞ ስንሄድ at a high temperature this strip bend to the right because the metal on the left has expand more than the metal on the right ይለናል። ኦኬ ስለዚህ ራይት እና ሌፍት የሚለውን ላወር ኤንድ አፐር ብላችሁ ያዙት። ምክንያቱም ሆሪዞንታል ስለሆነ አፐር እና ላወር ነው እንጂ ራይት እና ሌፍት የለውም የዚህ ሜታል ስትሪፕ ማለት ነው። at lower temperature the strip would bend to the left ይለናል። ስለዚህ ሌፍት እና ራይት የሚለውን አፕ ኤንድ ዳውን ብላችሁ መግለጽ ትችላላችሁ ማለት ነው። ስለዚህ በዚህ ወይ ነው ሊኒየር ተርማል ኤክስፓንሽንን ኤክስፕረስ ልናደርገው የምንችለው ማለት ነው። ሁለተኛው ታይፕ ኦፍ ኤክስፓንሽን ደግሞ ኤሪያል ተርማል ኤክስፓንሽን ወይም ኤሪያል ኤክስፓንሽን እንለዋለን። the change in A of a solid is proportional to the initial area and the change in its temperature. That is change in A which is equal to beta times change in A times change in T. A naught ማለት ነው A naught times change in T, which implies that A which is equals to A naught into 1 plus beta times change in T, where B is twice of alpha is the coefficient of areal expansion ማለት ነው። ስለዚህ አሁን ሞር የሆነ ግንዛቤ መፍጠር ከፈለጋችሁ 9ኛ ክፍል ተመልሳችሁ ይሄን ነገር ማየት መቻል አለባችሁ ማለት ነው። እነዚህ ነገሮች እያንዳንዱ ዲቴል እንዴት እንደመጣ እየተነተነ ፕሩፍ እያደረገ ነው የሚተነትነው ማለት ነው። እዚህ ላይ አጠራ አድርጎ ነው ያመጣው ማለት ነው። ስለዚህ አሁን ከኤሪያል እና ሊኒየር ልዩነታቸው ምንድነው? በኤሪያ ኢንስቴድ ኦፍ ቼንጅ ኢን ኤ ኢንስቴድ ኦፍ አልፋ ቤታን ኢንስቴድ ኦፍ ኤል ኖት ኤ ኖትን ቼንጅ ኢን እንዳለ ነው። ስለዚህ ኤ ከየት መጣ ካላችሁ ቼንጅ ኢን ኤ ማለት ኤ ማይነስ ኤ ኖት ስለሆነ ማለት ነው።
ስለዚህ እቺን ፎርሙላ ትይዛላችሁ የቤታ እና የአልፋ ሪሌሽንሺፕ ደግሞ ቤታ ማለት twice of አልፋ እንደሆነ ማወቅ ትችላላችሁ የመገንዘብ መቻል አለባችሁ እንዴት መጣ ለሚለው እንደነገርኳችሁ ወደ ላወር ግሬድ ሌቭል ተመልሳችሁ እዛ ላይ ፕሩፍ እንዴት እንደተደረገ ማየት ትችላላችሁ ማለት ነው ጋይስ ያው አላስችላለኝና ሄድኩኝ ማለት ነው 9ኛ ክፍል ላይ 9ኛ ክፍል እንግዲህ ቻፕተር 7 ቴምፕሬቸር ኤንድ ሂት የሚል ቻፕተር ላይ እያንዳንዱ አለ ለምሳሌ ሊኒየር ኤክስፓንሽን ኦፍ ሶሊድ የሚላለን አሁን ቼንጅ ኢን ኤል ማለት ኤልኤች ማይነስ ኤልሲ ያ ማለት የሆቱ ባር ወይም ሜታል ሮድ ማለት ነው ሲቀነስ የኮልዱ የሞቀው ሲቀነስ የቀዘቀዘው ማለት ነው ወይም ትልቁ ማለት ነው ኤክስፓንድ ሲያደርግ ማለት ነው ሲቀነስ መጀመሪያ ሳያደርግ የነበረው በእኛ ሞጁል ላይ ደግሞ ኤል ማይነስ ኤል ኖት የምንለው ማለት ነው ስለዚህ እንደዛ ሆኖ ነው ዝለ ኤግዛምፕሎችም አሉ ለምሳሌ 50 እና 2 የሚል ቁጥር ተሰጥቶናል 50 ሁለት ሲካፈል ለ50 እያደረግን እየሰራንበት ሁኔታ አለ ሁሉንም ነገር ለእናንተ ትችላችኋል ያ ማለት መለስ ብላችሁ እንድታውት ምክንያቱም እዚህ ላይ ተመልሼ ተገባው ይሄ ደግሞ በጣም ሰፊ ስለሆነ ብዙ ጊዜ ነው የምንፈጀው ማለት ነው እንደምታው ቼንጅ ኢን ኤል ማለት አልፋ ኤልሲ ቼንጅ ኢን ቲ ነው ከዛ በኋላ ኤግዛምፕሎች አሉ እዚህ ላይ እንደምታዋቸው እጅግ በጣም ኢምፖርታንት የሚባሉ ኤግዛምፕሎች አሉ ጥያቄ ልትጠየቁ ስለምትችሉ እነዚህን ኤግዛምፕሎች መለስ ብላችሁ ማየት ትችላላችሁ ማለት ነው እዚህ ላይ ያሉ ኤግዛምፕሎችን ለምሳሌ ቪዲዮን ፓውዝ አድርጋችሁ እያንዳንዷን ማየት ትችላላችሁ ወይም ደግሞ የ9ኛ ክፍል ፊዚክስ የሰራው ስላለ እዚህ ቻናል ላይ ገብታችሁ ማየት ትችላላችሁ ማለት ነው ኦኬ ሌላው ደግሞ ሰርፌስ ኤሪያ ለምሳሌ ይሄ ሰርፌስ ኤሪያ ነው ኤክስፓንድ ሲያደርግ እንደምታዩት ነው ይሄ ኢኒሻል ነበረ ቢፎር ሂቲንግ ከዛ አፍተር ሂቲንግ ደግሞ እንዴት እንዳደገዩት ከዛ በኋላ ቼንጅ ኢን ኤሪያ ማለት ይሄ ትልቁ ወይም ኤክስፓንድ ካደረገ በኋላ ሲቀነስ ያደርግ ማለት ነው ከዛ ቤታን እንዴት ኤክስፕረስ እንደምናደርግ ያያችሁት ነው እዚህ ላይ እያንዳንዱን ነገር ከዛ በተጨማሪ ደግሞ የሶስቱ የአልፋ የቤታ እና የጋማ ሪሌሽንሺፕ ያሳያል አሁን እዚህ ላይ ተመልከቱት ይሄን ሁላ ስኩዌር ያደረገ እንዴት ፕሩፍ እንዳደረገው ማለት ነው እኛ ሞጁል ላይ አጠር አድርጎ ነው ያስቀመጠው ለምሳሌ ቤታ ማለት twice of አልፋ እንዴት እንደመጣ በደንብ ተቀምጧል ስለዚህ የሰራውት ቪዲዮ አለ የ9ኛ ክፍል ኮርስም ስለምሰራ ከ7ኛ ክፍል ጀምሮ ስለሆነ በዚህ ቻናል ትምህርት እየተሰጠ ያለ መለስ ብላችሁ 9ኛ ክፍል ፊዚክስ ቻፕተር 7 ብላችሁ ገብታችሁ ማየት ትችላላችሁ ወይም ደግሞ ሞጁሉን ፒዲኤፉን የ9ኛ ክፍል ፊዚክስ ፒዲኤፍን በመጠቀም ማየት ትችላላችሁ ማለት ነው አሁን ይሄ የቮሊዩም ኤክስፓንሽን ነው በርግጥ አላየነው ሞጁላችን ላይ ገና የምናየው ነው ከዛ በኋላ ያሉ ሪሌሽንሺፖች አሉን እዚህ ላይ እንደምታዋቸው እንዴት እዚ ፕሩፍ እንዳደረገው ኦኬ ከዛ መጨረሻ ላይ ጋማ ስሪ ዋይስ ኦፍ አልፋ እንዴት እንደመጣ ወዘተ ነገር አለ ማለት ነው ስለዚህ ቻናሌ ላይ ያለውን ቪዲዮ ማየት ትችላላችሁ ወይም የሚገባችሁና ግልጽ የሚሆንላችሁ ተሆነ መጽሐፉን ማየት ትችላላችሁ ማለት ነው ሶ ወደኛ ሞጁል ስንመጣ እንግዲህ ኤሪያል ይሄን ነው የሚመስለው እጅግ በጣም አጭር በሆነ ወይ ነው ያስቀመጠው እዛኛው ላይ እንድትል ነው የተቀመጠው ሶስተኛው ፎርም ኦፍ ኤክስፓንሽን ቮሊዩም ተርማል ኤክስፓንሽን ወይም ቮሊዩም ኤክስፓንሽን ነው the change in volume change in v of a solid is proportional to its initial volume v naught and the change in temperature ወይም change in t ማለት ነው ስለዚህ change in v which is equal to gamma v naught change in t አሁን የተቀየረው ምንድነው በኤሪያ ፈንታ ቮሊዩም በኤሪያ ኖት ፈንታ ቮሊዩም ኖት ወይም የመጀመሪያው ቮሊዩም ማለት ነው አልፋ ቤታ በሚለው ፈንታ ጋማ ተተካ ከዛ ውጪ ተመሳሳይ ነገር ነው ፎርሙላው ከዛስ ጋማ ስሪ ዋይስ ኦፍ አልፋ ነው ቤታ twice of አልፋ ነው እነዚህን ሪሌሽንሺፖች መያዝ ያስፈልጋል ማለት ነው እዚህ ላይ ለምሳሌ ቮሊዩም ኤክስፓንሽን ኮኤፊሺየንቶች አሉ የኢድሮር አለ ለምሳሌ የካርበን የቴትራክሎራይድ የአልኮል የጋዞሊን ኦሊቭ ኦይል አለ የዋተር የሜርኩሪ የራሳቸውን የቻለ ምን አላቸው ቤታ ቫልዩ ወይም ኮኤፊሺየንት ኦፍ ቮሊዩም ኤክስፓንሽን አለ ባይ ዘ ዌይ እዚህ ላይ አንድ ነገር ተስተካከለልኝ ቤታ ቫልዩ ሳይሆን ጋማ ቫልዩ ነው በእንትን ጊዜ በቮሊዩም ጊዜ ቤታ ሳይሆን ጋማ ነው ቤታ ለማን ነው ለኤሪያ ነው ስለዚህ እሱን ነገር አንደርስታንድ ማድረግ ይተበቅባቸዋል ማለት ነው እንደነገርኳችሁ ኤግዛምፕሎችን መስራት ከፈለጋችሁ ቻናሌ ውስጥ በመግባት ፕሌሊስት ውስጥ ቻናሌ ፕሌሊስት ውስጥ ሲገቡ የተለያዩ ግሬድ ሌቭሎች ቶፒኮች አሉ ለምሳሌ ፊዚክስ ኬሚስትሪ ምናምን የሚል ነገር አለ ስለዚህ 9ኛ ክፍል ፊዚክስ የሚለው ላይ ገብታችሁ ቻፕተር 7 የሚል ነገር ታገኛላችሁ ገብታችሁ ማየት ትችላላችሁ ወይም ደግሞ መጽሐፉን መጠቀምም የምትችሉበት ሁኔታ እንዳለ ነግራችሁ ወዳለው ማለት ነው
ሌላኛው ቤዚክ ኢምፖርታንት ቶፒክ ደግሞ ምንድነው? the concept of heat work and internal energy። አሁን እንግዲህ ስለ ቴርሞዳይናሚክስ ስናወራ ስለምን እያጠናን ነው ብለናል? ስለ ሂት እያወራን ነው፣ ስለ ወርክ እያወራን ነው፣ ስለ ቴምፕሬቸር፣ ስለ ኢነርጂ እያወራን እንደሆነ መጀመሪያ ዲፋይን ስናደርግ ምን ብለናል ማለት ነው? አውርተናል ወይም ቴርሞዳይናሚክስ ዲፋይን አድርገናል። ቴርሞዳይናሚክስ ማለት the study of the relationship between heat, work, energy and temperature ስንል ነበር። ስለዚህ ለዛ ነው አሁን ኮንሰፕቱን ማወቅ መቻል አለብን። so heat simple q and unit joule ነው። በካፒታል q ሪፕሬዘንት ይደረጋል፣ በጁል ይለካል። ምክንያቱም በጁል ለምን ተለካ? heat is a form of energy and energy is measured by joule. Is the spontaneous flow of energy into or out of the system caused by the difference in temperature between the system and its surrounding, or between two objects whose temperature are different? ሁለት የተለያየ ቴምፕሬቸር ያላቸው ኦብጀክቶች ምን ያካሂዳሉ? የኢነርጂ ልውውጥ ያካሂዳሉ። ስለዚህ ያ የኢነርጂ ልውውጥ ምን ይባላል? ሂት ይባላል። most of the time በሲስተሙና በሰራውንዲንጉ ወይም በኤንቫይሮንመንቱ መካከል ነው የኢነርጂ ቼንጅ ያለው። ኦኬ ስለዚህ ሂት ማለት ይሄ ነው ባጭሩ። another aspect of this definition of heat is that a body never contains heat. Rather, heat can be identified only as it crosses the boundary. Okay ስለዚህ heat is a transient phenomena ይለናል ማለት ነው። ባጭሩ እነዚህን ኮንሰፕቶች እንድትረዱ እፈልጋለሁ ማለት ነው። በሌላ በኩል ደግሞ ወርክ ምንድነው? አሁን ሂት እንደዚህ ነው ካል ሂት ፎርም ኦፍ ኢነርጂ ከአንድ ቦታ ወደ አንድ ቦታ ስፔሻሊ ከሲስተም ወደ ሰራውንዲንጉ እንዲሁም ቴምፕሬቸር ዲፈረንስ ሲኖር ትራንስፈር የሚያደርግ ነው ካል ወርክ ማለት ነው። ወርክ ደግሞ ሪፕሬዘንት የሚደረገው በካፒታል ደብሊው፣ ዩኒቱ ምንድነው? ጁል ነው። is a non-spontaneous energy transfer into or out of the system due to the force acting through a displacement. look ሂት ምንድነው? ስፖንታኒየስ ፍሎ ነው። ወርክ ምንድነው? ነን ስፖንታኒየስ ፍሎ ኦፍ ኢነርጂ ነው። ሂት በምን ምክንያት ነው ትራንስፈር የሚያደርገው? because of a difference in temperature. okay and work is transfer የሚያደርገው በምን ምክንያት ነው? the force acting on the object through a displacement. በፎርስ ምክንያት ነው። በፎርስ ምክንያት የሆነ አክሽን ሲፈጠር ኦብጀክቱ ሙቭ ያደርጋል። ሙቭ ያደርገ ማለት ዲስፕሌስመንት አለ ማለት ነው። ስለዚህ ያ ፎርስ ሲባዛ በዲስፕሌስመንቱ ወርክን ይሰጠናል ማለት ነው። work takes many forms, moving a piston or a string or running an electrical current through a resistance. work is a non-spontaneous transfer of energy. አሁን heat spontaneous ነው, where work is non-spontaneous transfer of energy. heat and work are two possible way of transferring energy from one system to the other. ስለዚህ ሁለቱም ኤነርጂን ትራንስፈር ልናደርግባቸው የምንችልባቸው ዋይዎች ወይም መንገዶች ናቸው ማለት ነው። Heat is a microscopic form of energy transfer involving a large number of particles. The exchange of energy occurs due to the individual interaction of particles. Okay አሁን እንግዲህ ሂት መጀመሪያ ቴምፕሬቸር አለ። ቴምፕሬቸር ኢንክሪዝ ባደረገ ቁጥር ኦብጀክት ውስጥ ያሉ ፓርቲክሎች ወይም ሞለኪውሎች ምን ያደርጋሉ? እርስ በርሳቸው መጋጨት ይጀምራሉ። ኤክስፓንድ ያደርጋሉ፣ መጋጨት ይጀምራሉ። ከዛ በኋላስ ምን ይፈጠራል? ኢነርጂ ይፈጠራል። ያ ኢነርጂ ሂት ነው። ከዛ ያ ሂት ኢነርጂ እንግዲህ ዛ ሲስተም ውስጥ ያለ ኢነርጂ ማለት ነው ወደ ትራንስፈር ያደርጋል ወደ ሌላ ላውር ኢነርጂ ወዳለበት ላውር ሂት ኢነርጂ ወዳለበት ተላለፋል ማለት ነው። ለምሳሌ የሆነን ስቶቭ ሰዱ። ስቶቭ ኤሌክትሪካል ስቶቭን ብትወስዱ ኦኬ ኤሌክትሪካል ስቶቭ ላይ ምን ይፈጠራል? ኤሌክትሪክ በሽቦዎቹ በጥቅል ሽቦዎቹ ሲያልፍ ኤሌክትሪካል ኢነርጂ ወደ ምን ትራንስፈር ያደርጋል? ወደ ሂት ኢነርጂ ይለወጣል። እንግዲህ እሱ ሌላኛ ኤክስቼንጅ ነው ማለት ከኤሌክትሪካል ኢነርጂ from one form of energy to the other ትራንስፈር የሚያደርግበት ወይ ቴርሞዳይናሚክስ ነው ብለናል። ስለዚህ ከኤሌክትሪካል ወደ ሂት ኢነርጂ ተቀየረ ስቶቭ ላይ። ስለዚህ ስቶቭ ላይ የተቀየረው ሂት ኢነርጂ እነዛ ሽቦዎች ላይ ያሉ ፓርቲክሎች ምን ይሆናሉ? መጀመሪያ ኤክስፓንድ ያደርጋሉ።
ኤክስፓንድ ያደርጉና ሞለኪውሎች ሙቭ ማድረግ ይጀምራሉ። ሙቭ ማድረግ ሲጀምሩ ሂት ይፈጠራል። እዛ ሲስተም ውስጥ ወይም እዛ ምድጃ ውስጥ ወይም እዛ ስቶቭ ውስጥ የተፈጠረው ኢነርጂ ወደ ትራንስፈር ያደርጋል ወደ ዙሪያው ወይም ወደ ሰራውንዲንጉ። እንግዲህ ሰራውንዲንጉ ላይ ያለው ቴምፕሬቸር እና ስቶቭ ላይ ያለው ቴምፕሬቸር የተለያየ ነው። ስለዚህ የተለያየ ቴምፕሬቸር ስላለ ከስቶቭ ወደ ኢንቫይሮንመንቱ እኛ ለምሳሌ ኢንቫይሮንመንት ነን ወይም ሰራውንዲንግ ነን፣ ከምድጃው ወደኛ ሂት ትራንስፈር ያደርጋል። ለምን? ምድጃው ላይ ያለው ቴምፕሬቸር ከፍተኛ ስለሆነ። ስለዚህ ከከፍተኛ ወደ ዝቅተኛ ኢነርጂ ፍሎው ያደርጋል ማለት ነው። A system cannot pass heat or work. Thus two are energies that flow into or out of the system. ስለዚህ ሲስተም ፓስ አያደርግም። ነገር ግን ኢነርጂው ምን ይሆናል? ፓስ ያደርጋል። ለምሳሌ አሁን ስቶቭ ያልኳችሁ ሲስተም ነው። ሰራውንዲንጉ ደግሞ ከሲስተሙ ጋር ሪሌት ለማድረግ የሚረዳን ነገር ነው። ስለዚህ ሲስተም cannot pass heat or work. በት ምን ያደርጋል? ኢነርጂው ግን ምን ያደርጋል? ፍሎ ያደርጋል። አውት ኦር ኢን እያደረገ ምን ያደርጋል ማለት ነው? ፍሎ ያደርጋል ማለት ነው። አይዘር ከሲስተሙ ይወጣል ወይም ወደ ሲስተሙ ይገባል ማለት ነው። ዲፔንዲንግ ኦን ዘ ቴምፕሬቸር። ሂት ትራንስፈር ኦቤይስ ዘ ሎው ኦፍ ኮንዘርቬሽን ኦፍ ኢነርጂ። ኮንዘርቬሽን ኦፍ ኢነርጂ ማለት ነው ያ ማለት Q lost by the hotter body which is equal to Q gained by the cooler body። ያ ማለት እንግዲህ ምድጃው ወይም ስቶቭ ሆት በዲ ነው and surrounding ደግሞ cold body ነው። ስለዚህ በሆት በዲው በስቶቭ ሉዝ የተደረገው ኢነርጂ በኢንቫይሮንመንቱ ጌን ከተደረገው ኢነርጂ ጋር እኩል ነው። ይሄ ምን ይባላል? ኮንዘርቬሽን ኦፍ ኢነርጂ ይባላል። ያ ማለት ኮንዘርቬሽን ኦፍ ኢነርጂ ማለት ኢነርጂ cannot be created or neither created nor destroyed ምንለው ማለት ነው። ኢነርጂ neither created nor destroyed but it transfer from one form of energy to the other form of energy which is called conservation of energy ይባላል። ስለዚህ ኢነርጂ አይጠፋም አይፈጠርም፣ ግን ከአንድ ፎርም ወደ ሌላ ፎርም ትራንስፈር ይሆናል። በዚህ ጊዜ ደግሞ ሆተር በዲ ላይ ሉዝ የተደረገው ኢነርጂ ከኮልደር በዲ ላይ ጌን ከተደረገው ኢነርጂ ጋር እኩል ነው ይለናል ማለት ነው። ይሄን ምን እንለዋለን? ኮንዘርቬሽን ኦፍ ኢነርጂ እንለዋለን ማለት ነው። ስለዚህ ወርክ እና ሂትን አየን። አሁን ደግሞ ኢንተርናል ኤነርጂ እናያለን። ኢንተርናል ኤነርጂ ሲምፕል የሚደረገው በዩ ነው። ኦኬ is defined as the energy associated with the random disorder motion of the microscopic component atom and molecule. Any bulk kinetic energy of the system due to its motion through a space is not included in its internal energy. Internal energy include kinetic energy of translation, rotation and vibration of molecule, potential energy within a molecule and the potential energy between the molecule. እንግዲህ ሞለኪውል ውስጥ ያለው ኢነርጂ ነው ኢንተርናል ኤነርጂ የምንለው። ያ ማለት ለምሳሌ አንድ ኦብጀክት ላይ ውስጥ ላይ ያሉ ሞለኪውሎች ጉልበት ሲያገኙ ወይም ለምሳሌ ቴምፕሬቸር ሲያገኙ ሊሆን ይችላል ኤክስፓንድ ያደርጉና የራሳቸውን እምቅ የሆነ ጉልበት ይፈጥራሉ። ያ ምን ይባላል? ፖቴንሻል ኤነርጂ። ኦኬ ስለዚህ በቫይብሬሽን ሊሆን ይችላል ኦር ሲምፕሊ ዘው ላይ ምቅ የሆነ ወይም ፖቴንሻል ኤነርጂ ሊሆን ይችላል ኦር ኬኔቲክ ኤነርጂ ሊሆን ይችላል። ምን ይባላል? እሱ ኢንተርናል ኤነርጂ እንለዋለን። ስለዚህ ኢንተርናል ኤነርጂ ምን ይዛል? ኬኔቲክ ኤነርጂን ይዛል፣ ሮቴሽን፣ ቫይብሬሽን ኦፍ ሞለኪውል፣ ፖቴንሻል ኤነርጂ እነዚህ መሰል ነገሮችን የሚይዝ ምን እንለዋለን ማለት ነው? internal energy እንለዋለን ማለት ነው። It is useful to relate internal energy to the temperature of an object, but this relationship is limited. Internal energy changes can also occur in the absence of temperature change. ስለዚህ internal temperature internal energy temperature change ሳይኖር ወይም temperature ሳይኖር ሲጀመር ምን ሊሆን ይችላል? energy transfer ሊኖር ይችላል ይለናል ማለት ነው። ይሄን ነገር መረዳትና መገንዘብ ያስፈልገናል ማለት ነው። The other main important topic ደግሞ specific heat and latent heat። አሁንም እነዚህ በሙሉ ያያያናቸው ያሉት ቶፒኮች 9ኛ ክፍል በምሳሌ ተደግፈው በጣም አሪፍ ነው የቀረቡ ናቸው። ምናልባት እኛ ስናነብ ለፈተና ብቻ ስለሚሆን እዚህ ላይ ሊሚትር ስለምንሆን ነው እንጂ ለማወቅ ከሆነ የተለያዩ መጽሐፎችን በማገላበጥ ናውር ግሬድ ሌቭል ላይ የተማርናቸውን ነገር በማያያዝ መረዳት መቻል አለብን። ያ ማለት እንደ ዕውቀት አድርገን ተወሰነው የትኛውን ቦታ ላይ ብንጠየቅ ምን ማድረግ እንችላለን? መመለስ እንችላለን። እውነት ለመናገር አሁን እዚህ ላይ እንደ ምክር እኔ ይሄንን ቶፒክ አንብቤ አይደለም
እያስረዳው ያለሁት lower grade level ላይ በነበረኝ previous knowledge ተጠቅሜ ነው ያማት ያኔ ስማራው ገብቶኝ ስለነበረ ዛሬ ላይ ለእናንተ ሳስረዳ ቀድሜ ተዘጋጅቼ ምናምን አይደለም እውነት ነው ምላችሁ ተዘጋጅቼ አለቀ ያንዳውን ነገር ሆነ ለመናገር ፊዚክስም ሆነ ማትማቲክስም ሆነ ዝግረ መንገድ የልንገራችሁ እንደዚህ አይነት ፕሬዘንቴሽኖችን ሳዘጋጅ አንድ ቀን ተዘጋጅቼ አለቀ አለመዘጋጀቴ ጥሩ ነው ይያልኳችሁ አይደለም ምክንያቱም ስተት ልፈጥር ስለምችል ሰው ስለሆንኩኝ ምናምን ነገር ግን ተዝቀደም ተረድቸው የነበረ ኮንሰፕት ስለሆነና አዲስ ነገር ስለሌለው መዘጋጀቱ that much important ነገር ነው ብዬ ስላላሰብኩ ነው ዝም ብዬ እንዲማቀርብላችሁ ስለዚህ በመተማሩበት ጊዜ ገብቷችሁ ከሆነ በማንኛውም ጊዜ የምትጠይቁትን ጥያቄ መመለስ ትችላላችሁ ወይም ለምሳሌ እኔ አሁን ተረድቸው ስለነበረ በወቅቱ ተረድቸው ስለነበረ አሁን እናንተን ለማስረዳት አይከብደኝም መዘጋጀትም አይጠበቅብኝም ማለት ነው ለምሳሌ እኔ የዚህ ትምህርት ሌክቸር በሆን ምንም መዘጋጀት አያስፈልገኝም ቀጥታ በቃ መጥቻ አስተምሬ መሄድ ነው ምክንያቱም ኦልሬዲ in the lower grade level ላይ ምን አድርጋለሁ ተረድቻለሁ ስለዚህ ምን እያልኳችሁ ነው እናንተም በደንብ ለውቀት ብላችሁ አጥኑት የሆነ ታይም ላይ ይጠቅማችኋል እኔ ለምሳሌ አይጠቅመኝም ብዬ ነበር አሁን ግን እናንተን ለማስረዳት ጠቅሞኝ አገኘሁት ከዛ በተጨማሪ lower grade ላይ ብቻ ሳይሆን higher education ላይ ዩኒቨርሲቲ ሌቭል ላይም አለ እንደዚህ እንደነገርኳችሁ ሂት ትራንስፈር ማለት ራሱን የቻለ ሰብጀክት ኤሪያ ነው ቴርሞዳይናሚክስም ራሱን የቻለ በጣም ሰፊ ነገር ስለሆነ ኢንዲቴልም ተምሬውም ስለነበረ ነው ማለት ነው ኦኬ ስለዚህ ለውቀት በሚለው ለውቀት የምታነቡት ሆነ ለፈተና ይሆናችኋል ማለት ነው ለፈተና ብቻ ከሆነ ግን በሌላ ጊዜ ዳግመኛ ይሄን ቶፒክ ብታገኙት ለምሳሌ 9ኛ ክፍል ተምራችሁ አሁንም መልሳችሁ አገኛችሁ 9ኛ ክፍል ገብቷችሁ ቢሆን ኖሮ አሁን ላይ አትቸገሩም ነበር ማለት ነው ስለዚህ አሁን ላይ ከገባችሁ ደግሞ በሚቀጥለው ሌላ ግሬድ ሌቭል ላይ ስለምታገኙት አሁን ገብቷችሁ ማለፍ መቻል አለባችሁ እላችኋለሁ so specific heat and latent heat ማለት ነው የመጀመሪያው specific heat flow into or out of a body or a system changes the temperature of the body or the system except during a phase change the temperature remain constant. The quantity of heat Q required to change the temperature of a body of a mass M by changing temperature is proportional to both the mass and changing temperature. Mathematically, Q is direct proportional to mass times its change temperature. Okay? Or Q which is equals to MC changing temperature. By the way, ብዙ ጊዜ direct proportional ነው ካልን ምን ያስፈልገዋል ኮኤፊሺየንት ያስፈልገዋል ማለት ነው እኩል ለመሆን q ከm ቻንጅንት ጋር እኩል ለመሆን ኮኤፊሺየንት ያስፈልገዋል ያ ኮኤፊሺየንት እዚህ ላይ እንደምታውቁት c ነች ምን ትባላለች ፕሮፖርሽናሊቲ ኮንስታንት ትባላለች ስለዚህ ስፔሲፊክ ሂት ኦር ስፔሲፊክ ሂት ካፓሲቲ ምን ማለት ነው እስቲ ወደ lower grade እንመለስና እንየው ምን ማለት ነው ይለናል 9ኛ ክፍል ላይ the heat energy required to rise the temperature of 1 kilogram of a given substance by 1 Kelvin አሁን 1 ኪሎግራም ሰብስታንስን በ1 ኬልቪን ኢንክሪዝ ለማድረግ የምንጠቀመው ወይም የሚያስፈልገን ኢነርጂ which is called specific heat capacity ይባላል specific heat capacity ስለዚህ በዛ ነው ዲፋይንድ ልታረጉት የሚያስፈልገው አሁን ሂት ካፓሲቲ እና ስፔሲፊክ ካፓሲቲ ልዩነት አላቸው እዚህ ላይ ሂት ካፓሲቲ አይደለም ያለው ስፔሲፊክ ነው ስፔሲፊክ ተሆነ ምንድነው 1 ኪሎግራም ኦፍ a substance by 1 Kelvin ነው ሂት ካፓሲቲ ከሆነ ደግሞ ምንን ኮንሲደር ያደርግም ማለት ነው ማሱን ኮንሲደር ያደርግ አሁን በስፔሲፊክ ካፓሲቲ ጊዜ 1 ኪሎግራም ኦፍ a substance ነበር ያለው በሂት ካፓሲቲ ጊዜ ግን a heat capacity of a body is defined as the energy required to rise the temperature of a given body or a given object by 1 Kelvin. The mass of the body is not considered. Okay? Consider የሚደረገው በስፔሲፊክ ሂት ካፓሲቲ ጊዜ ነው በሂት ካፓሲቲ ጊዜ ግን ኮንሲደር አይደረግም ማለት ነው። Okay?
ስለዚህ እዚህ ጋር q which is equal to m change in temperature እንላለን። c ማለት proportionally constant ወይም specific capacity ትባላለች ማለት ነው of a substance defined as the amount of energy required to rise the temperature of a unit mass ማለት 1 kg በለው of any substance through a unit degree በኬልቪን ማለት ነው። SI ዩኒቱ እንግዲህ ጁል ፐር ኪሎግራም ኬልቪን ነው ወይም ጁል ፐር ኪሎግራም ዲግሪ ሴንቲግሬድ ነው ማለት ነው። The amount of heat required to change the temperature of n mole of a substance usually for gas by changing T is Q which is equal to NC change in temperature. ስለዚህ ሞል ከሆነ instead of mass ማን እንተካለን n amount of ሞልን እንተካለን ማለት ነው። ኦኬ ሞልን እንተካለን ማለት ነው። So the heat capacity C is defined as heat capacity ላይ ያየነው ምንድነው specific capacity ስለዚህ heat capacity ንም specific capacity ንም define አድርገናል በርግጥ ግን ሞጁላችን ላይ ያለው ነው is defined as the amount of heat energy required to rise the temperature of a substance by 1 degree centigrade or 1 Kelvin ግን በምኑ ኮንሲደር አይደረግም ማሱ ኮንሲደር አይደረግም ማለት ነው። ሌላኛው ደግሞ latent heat ነው። latent heat that the heat required per unit mass of substance to produce a phase change at a constant temperature. phase change ለማካሄድ ለምሳሌ ከሶሊድ ወደ ሊኩዊድ ከሊኩዊድ ወደ ጋዝ phase change ለማካሄድ የሚያስፈልገን energy which is called latent heat ይባላል። So the latent heat which is represented by QL required to change the phase of m mass of a body at a constant temperature is calculated as QL which is equal to plus or minus ML. plus or minus ለምን አልነው? plus or minus ያልነው plus ያልነው ለምሳሌ ከሶሊድ ወደ ሊኩዊድ ከሊኩዊድ ወደ ጋዝ ስንቀይር ኢነርጂው ፖዚቲቭ ነው። ከጋዝ ወደ ሊኩዊድ ከሊኩዊድ ወደ ሶሊድ ስንቀይር ግን ኢነርጂው ምንድነው? ኔጋቲቭ ነው። ምክንያቱም የማቀዝቀዝ ስራ እየሰራን ስለሆነ ማለት ነው። So where L is the specific latent heat required to change the phase of 1 kg of a substance at a constant temperature ይለናል። ስለዚህ እቺን ፎርሙላ ትይዛላችሁ ማለት ነው። እዚህ ጋር specific heat of a substance at 25 degrees centigrade and atmospheric pressure ይለናል። እያንዳንዱ ኤሌመንት እንግዲህ specific heat አለው C value ማለት ነው። ለምሳሌ አልሙኒየም 900 ነው፣ ቤሪሊየም 1830 ኦኬ ካድሚየም የሚላለ ኮፐር አለ፣ ጀርማኒየም፣ ጎልድ፣ አይረን፣ ሊድ፣ ሲሊከን፣ ሲልቨር ብዙ ኤሌመንቶች አሉ። የየራሳቸው የሆነ ስፔሲፊክ ሂት ኮኤፊሺየንት አላቸው ማለት ነው። እዚህ ላይ እንደምታዩት በጁል ፐር ኪሎግራም ዲግሪ ሴንቲግሬድ እና በካሎሪ ፐር ግራም ዲግሪ ሴንቲግሬድም ተሰጥቷል ማለት ነው። በሁለቱም መጠቀም እንችላለን እንደተሰጠን ሁኔታ ማለት ነው። ሌላው ደግሞ ታይፕስ ኦፍ ላተንት ሂት ትራንስፈር። ላተንት ሂት ትራንስፈሮች በዋናነት እነማን ናቸው? What are the type of latent heat transfer? There are two types of latent heat transfer between objects and its environment. The first one is latent heat of fusion. The second one is latent heat of vaporization. Okay? አሁን ሁለት አይነት ቼንጅ ስላለ ነው። ከሶሊድ ወደ ሊኩዊድ እና ከሊኩዊድ ወደ ጋዝ እታችኋል። ሁለት ጊዜ ነው ቼንጅ ያለ ፌስ ቼንጅ ያለው። Latent heat of fusion means is the heat absorbed or released. absorbed or released ማለት እንግዲህ ፕላስ ኦር ማይነስ ያልነው ማለት ነው። ፕላስ ኦር ማይነስ ኤምኤል አይደል ያልነው። ስለዚህ absorbed እና released ተቃራኒ ነገሮች ናቸው። ስለዚህ ፕላስ ኦር ማይነስ የምንለው ለዛ ነው። when a matter melt change a phase from solid to liquid form at a constant temperature. For example, 333.7 kilojoule of heat is required to change 1 kilogram of ice to water at 00 degree centigrade. እዚህ ላይ 0 degree centigrade ለማለት ነው። So for water latent heat of fusion which is equal to 333.7 kilojoule per kilogram ያክል ኢነርጂ ያስፈልጋል ማለት ነው። አይታችኋል። ስለዚህ ከምን ወደ ምን ከሶሊድ ወደ ሊኩዊድ ያ ማለት ከበረዶ ወደ ውሃ ለመቀየር የሚያስፈልገን ኢነርጂ latent heat of fusion እንለዋለን። ሁለተኛው latent heat ደግሞ ምን ይባላል? latent heat of vaporization is the heat absorbed or released when a matter vaporized changing phase from liquid to gas phase at a constant temperature. አሁን ሁለተኛው ቼንጅ ደግሞ ከሊኩዊድ ወደ ጋዝ የምንቀይርባት ፖይንት ነች። ስለዚህ ያቺ ምን ትባላለች? latent heat of vaporization።
to change 1 kg of water to steam at 100 degree centigrade እንግዲህ የመጀመሪያው 0 ዲግሪ ሴንቲግሬድ ላይ ነበረ ፊውዥን ማለት ነው በቫፖራይዜሽን ጊዜ ግን 100 ዲግሪ ሴንቲግሬድ ነው ቼንጅ የሚያደርገው ወደ ጋዝ የሚቀየር ስለዚህ 2256 2256 kilojoule of heat is required so LV ወይም latent heat of vaporization which is equals to 2256 kilojoule per kilogram መቀመጥ አለበት ያ ማለት per kilogram ማለት 1 kilogram of waterን ስለተባለ per kilogram መቀመጥ አለበት እዚህ ላይም per kilogram ስለተቀመጠ ማለት ነው ስለዚህ የኛ ኢነርጂ ያስፈልገናል ማለት ነው ምሳሌ እንስኪ how much heat energy is required to change 400 gram of ice cube from a solid at negative 10 degree centigrade to steam at 110 degree centigrade አሁን እዚህ ላይ ተመልከቱ እንደ ሃይላይት ኮንሰፕት ልስጣችሁ የተሰጠን ማሱ ስንት ነው 40 ኪሎግራም 40 ግራም ኦፍ አይስ ነው 40 ግራም በረዶ ተሰጥቶናል 40 ግራም በረዶ ስለዚህ ማሱ ተሰጥቶናል እዚህ ላይ የተሰጡን ነገሮች እንግዲህ per 1 ኪሎግራም ነው 1 ኪሎግራም ለመቀየር የኛል ኢነርጂ ያስፈልገናል ብለናል አሁንም 1 ኪሎግራም ኦፍ ዋተርን ወደ ጋዝ ለመቀየር የኛል ኢነርጂ ያስፈልገናል እዚህ ግን የተሰጠን 1 ኪሎግራም ሳይሆን 40 ግራም ነው ስለዚህ 40 ግራምን ለመቀየር ምን ያክል ኢነርጂ ያስፈልገናል ስለዚህ ሁለት አይነት ቼንጅ አለ የመጀመሪያው የተሰጠን ኔጌቲቭ 10 ነው ሁለተኛው 110 ነው ስለዚህ at 0 ዲግሪ ሴንቲግሬድ እና at 100 ዲግሪ ሴንቲግሬድ ላይ ቼንጅ አለ ማለት ነው 0 ዲግሪ ሴንቲግሬድ ላይ latent heat of fusion 100 ዲግሪ ሴንቲግሬድ ላይ ደግሞ latent heat of vaporization አለ ኦኬ ምክንያቱም ከኔጌቲቭ 10 እስከ 0 ከ0 እስከ 100 ከ100 እስከ 110 ናቸው ቻንጆቹ እንስራ እዚህ ላይ የተሰጡን ቴብሎች አሉ this is a table of specific latent heat of fusion and vaporization of common material ለምሳሌ ሂሊየም ናይትሮጅን ኦክሲጅን ethyl alcohol water sulfur የተሰጠን ማን ነው ዋተር ነው ዋተር አይደለም 1 gram of ice ማለት ዋተር ነው ስለዚህ የዋተር እንደምታዩት melting point to 00 degree centigrade ነው latent heat of fusion 3.33 ያ ማለት 333.7 ኪሎ ጁል ፐር ኪሎግራም ያልነው ማለት ነው ለ1 ኪሎግራም ነው የተሰጠን ግን 40 ግራም ስለሆነ ይሄን እንትን አይደለንም አሁንም ቦይሊንግ ፖይንታችን 100 ሲሆን 100 ላይ ደግሞ latent heat of vaporization አለ ስለዚህ 2265 አካባቢ ያልነው ማለት ነው ስለዚህ ከዚህ መረጃ እንወስዳለን ከወሰርን በኋላ ወደ ሶሉሽን ፓርት ስንገባ to rise the temperature of the ice 2 degree centigrade we need change in ice which is equal to mc change in temperature ማለት ነው ባጭሩ m of ice c of ice change in temperature so ማሳችን 40 ግራም ማለት 0.04 ኪሎግራም ማለት ነው m c ማለት 0.49 ኪሎ ካሎሪ ፐር ኪሎግራም ዲግሪ ሴንቲግሬድ ነው የአይስ ስፔሲፊክ ሂት ባጭሩ ሲ ኦፍ አይስ ማለት ነው ሲ ኦፍ አይስ እንግዲህ ኢን ኪሎ ካሎሪ ፐር ፐር ኪሎግራም 0.49 ነው የሚለን 0.5 ነው እዚህ ላይ ኦልሞስት የተሰጠ ቴብላችን ላይ አይስ የታለ አይስ ማለት 0.5 እዛ ላይ 0.49 ኦልሞስት ሲጠጋጋ 0.5 እንደማለት ነው እዚህ ላይ ውት ስለዚህ እሷን ተካለን ቼንጅ ኢን ቴምፕሬቸሩ ከኔጌቲቭ 10 ወደ 10 ነው ቼንጅ ያደረገ ቼንጁ 10 ነው ስለዚህ 0.196 ኪሎ ካሎሪ ይሆናል ማለት ነው to melt ice we need change in QIC which is equals to ml ነበር ያን mass of ice times latent fusion of ice አይታችኋል at 0 degree centigrade ላይ latent heat of fusion አለን ስለዚህ ማሳችን 0.04 ኪሎ ግራም አለን ከዛ latent heat of fusion of ice ደግሞ 80 ኪሎ ካሎሪ ፐር ኪሎ ግራም ነው ስለዚህ እነዚህን ስናበዛቸው 3.2 ኪሎ ካሎሪ መጣል አሁን ከኔጌቲቭ 10 እስከ 0 ዲግሪ ሴንቲግሬድ ያለውን ቻንጆች እያየን ነው ወይም ኢነርጂዎች እያሰላን ነው መጀመሪያ ይሄን ያክል ቼንጅ ለማድረግ ከኔጌቲቭ 10 ከ0 ድረስ ይሄን ያህል ኢነርጂ ፈጀን 0 ላይ ስንደርስ ቼንጅ ለማድረግ 3.2 ፈጀን አሁን ከ0 ተነስተን እስከ 100 ድረስ ለመሄድስ
to raise the temperature of water to 100 ያ ማለት ከ0 ተነስተን እስከ 100 ለመድረስ ደግሞ changing ምክንያቱም change አለ ከ0 እስከ 100 ስለሆነ changing cube of water which is equal to mass of water c of water changing t ማሱ ራሱ ነው 0.04 ኪሎግራም c of water 1 ኪሎ ካሎሪ per kilogram degree centigrade ነው የዋተርን ይዋት እዚህ ላይ በካሎሪ per gram ሲቀመጥ ያት እንደምትዋት አንድ ነች ስለዚህ አንድ ከየትም የመጣች አይደለችም ከቴብላችን ነው ስለዚህ ማሱ ሲባዛ በሲ ወይም በስፔሲፊክ ካፓሲቲ ኦፍ ዋተር ሲባዛ በቼንጅ ኢን ቴምፕሬቸሩ ከ0 እስከ 100 ድረስ ያለው ቼንጅ 100 ነው ስለዚህ 4 ምን ኪሎ ካሎሪ ፈጀ ማለት ነው 4 ኪሎ ካሎሪ to boil the water we need አሁን መጀመሪያ ይሄን አገኘን ቼንጁን አገኘን ዋተሩን ቦይል ለማድረግ ምን ያስፈልገናል latent vaporization ያስፈልገናል latent heat of vaporization ስለዚህ changing QL mass of water times L of water mass of water ራሷ ነች L of water ስንት ነው 540 ኪሎ ካሎሪ per kilogram ስለዚህ ምን መጣ 21.6 ኪሎ ካሎሪ ፈጀ ማለት ነው አሁንም ሌላኛ ቼንጅ አለን ከ100 እስከ 110 ደግሞ ቼንጅ ያስፈልገናል ስለዚህ changing Q with IC which is equals to እዚህ ላይ አይስ አይደለም ስቲም እንበለው ስቲም ምክንያቱም ከ100 ዲግሪ ሴንቲግሬድ በኋላ ወደ ስቲም ነው እንጂ እዚህ ላይ አይስ ምንም ሊሰራ አይችልም ይችን አይስ ሳይሆን ስቲም የአይስን ጣጣ ይጨረስነ ላይ ነው ሲጀመር ላይ ከ0 ዲግሪ ሴንቲግሬድ በታች በነበር ሰዓት አሁን ግን ከ100 በላይ ስለሆነ ስለ ስቲም ነው የምንወራው ስለዚህ changing Q of steam which is equal to mass of steam times C of steam times changing T ማሳችን እንዳለ ራሱ ነው C of steam የስቲም 0.48 ኪሎ ካሎሪ per kilogram ዲግሪ ሴንቲግሬድ ነው change into 10 ነው 10 እንደመጣ ከ100 እስከ 110 ይሄደበት ማለት ነው ከ100 እስከ 110 ስለዚህ 0.192 ኪሎ ካሎሪ መጣ አጠቃላይ ኢነርጂያችንን ስንደምረው መጀመሪያ ከኔጌቲቭ 10 ዲግሪ ሴንቲግሬድ እስከ 0 ቼንጅ ለማድረግ 0.196 ኪሎ ካሎሪ ፈጀብን ከዛ latent heat of fusion 0 ዲግሪ ላይ ወይም ወደ ሊኩዊድ ለመቀየር የፈጀችብን ኢነርጂ 3.2 ኪሎ ካሎሪ ከዛስ ከ0 ዲግሪ ሴንቲግሬድ እስከ 10 ድረስ ለመቀየር ደግሞ ከ0 ዲግሪ ሴንቲግሬድ እስከ 100 ለመቀየር ደግሞ 4 ኪሎ ካሎሪ ኦኬ ከዛ 100 ላይ ከደረስን በኋላ 100 ላይ latent heat of vaporization አለን 21.6 ከዛስ ከ100 እስከ 110 የስቲሙ ማለት ነው 0.192 መጣ ስለዚህ ሲደመሩ ጠቅላላ 29.188 ኪሎ ካሎሪ ስለዚህ ይቺ ኤግዛምፕል ገብታችሁ ከሆነ ማንኛውንም ከዚህ ጋር ሪሌት የሚያደርግ ጥያቄ በቀላሉ መስራት ትችላላችሁ ስለዚህ ቻንጆችን የሚቀያየሩበትን ፈልጉ 0 ዲግሪ ሴንቲግሬድ እና 100 ዲግሪ ሴንቲግሬድ latent heat of fusion እና latent heat of vaporization አለ ከ0 ዲግሪ በታች ከሆነ ምን አለ ቼንጅ አለ ከተሰጠን ዲግሪ ሴንቲግሬድ እስከ 0 ድረስ ከዛስ ከ0 እስከ 100 ከዛስ 100 ላይ እንሰራለን ከዛ ከ100 እስከሚቀጥለው ገብቷችኋል ከ0 በታች ያለው ቁጥር ያ ማለት ከኔጌቲቭ 10 ከ0 ከዛ 0 ላይ ከ0 እስከ 100 ከዛ 100 ላይ ከ100 እስከ 110 ይሄን ተሰራችሁ በቂ ነው ኤግዛምፕል 2 ደግሞ a 90 gram of molten lead at 327.3 degree centigrade is poured into 300 gram casting form made of iron and initially at 20 degree centigrade okay what is the final temperature of the steam assume no energy is lost to the environment ይለናል so ወደ ሶሉሽን ፓርታችን እንግባ ስለዚህ የቅድሟን ሩል አፕላይ ማድረግ ነው አሁን እዚህ ላይ ምንድነው የተደረገው 90 ግራም የሆነ ሞልተን ሊድ 327 ዲግሪ ሴንቲግሬድ ነው ቴምፕሬቸሩ ግራሙ ተሰጥቶናል ወይ ማስ ተሰጥቶናል ወዴት ነው የፈሰሰው ወደ 300 ግራም ካስት ፎርም ሜድ ኦፍ አይረን ኤንድ ኢኒሺያሊ 20 ዲግሪ ሴንቲግሬድ ነበር ይሄ ካስቱ ስለዚህ ወይም አይረኑ ማለት ነው what is the final temperature of the system ነው የሚለው so the melting point of lead is 327.3 degree centigrade ነው melting point assume the final temperature of the system ስንት ነው ቴናውን በለው ስለዚህ the amount of energy released by the lead as it solidify is changing QL which is equal to mass of lead times L of lead
which is equal to 0.09 ያ ማለት ማሱ ሲባዛ ኤል ኦፍ ሊድ ማለት ይሄ ቁጥር ነው 2205 ጁል ያክል ኢነርጂ አስፈለገ and the amount of energy released as it cool is cool የሆነው ለምንድን ነው ወደ 20 ዲግሪ ሴንቲግሬድ ወዳለው ሌላኛ አይረን ስለተቀላቀለ ማለት ነው ሞቃት ወደ ቀዝቃዛው ጋር ሲቀላቀል ምን ይሆናል ይቀዘቅዛል አሁን ከ327.3 ዲግሪ 27 ዲግሪ ያለው ላይ ሲቀላቀል ይሄ ይቀንሳል ኦኬ ለምሳሌ የፈላን ውሃ ቀዝቃዛ ውሃ ላይ ብጨምሩት 100 ዲግሪ የነበረው በ100 ዲግሪ እንደሆነ አይቀጥልም ውሃው ጋር ሲቀላቀል ቀዝቃዛ ውሃ ላይ ስለዚህ ይቀንሳል ሶ እንዴት ነው የሚሰላው ቻንጂንግ ኪው ማለት m of lead times c of lead changing t which is 0.09 times 128 ያ ማለት ይሄ ማሱ ነው ይሄኛው c of lead ነው changing temperature ደግሞ ከ327.3 ሲቀነስ t which is ስንት ይመጣል 11.57 times 327.3 minus t this energy is absorbed by the iron for the iron we therefore we have አሁን ትራንስፈር ወዳረግነው አይረን ትራንስፈር ስናደርገው ነው እዚህ ላይ ቴምፕሬቸሩ ይቀንሳል ያለ so 2205 ሲደመር 11.57 ሲባዛ በ32.3 ሲቀነስ t which is equals to mass of iron times c of iron changing t አሁን እዚህ ላይ አፕላይ የምናደርገው conservation of energy ነው conservation of energy ማለት ቅድም ላይ ያስታውሳችሁ ከሆነ ኤነርጂ በሆተር በዲ ሉዝ የሚደረገው ከማን ኤነርጂ ጋር በኮልደር በዲ ጌን የሚደረገው ኤነርጂ ጋር እኩል ነው አሁን አይረኑ ኮልደር በዲ ነው ሊዱ ደግሞ ሆተር በዲ ነው ስለዚህ ሆተር በዲው 2205 ያክል ላተንት ሂት ኦፍ ፊውዥን አለው ሲደመር ቼንጅ ያደረገው ኢነርጂ አለው ከማን ጋር እኩል ነው ከአይረኑ ደግሞ ጌን ያደረገ ኢነርጂ ስለዚህ energy lost by the lead which is equals to energy gained by the iron ከዛ በኋላ አይረን ላይ የተሰጡ ዳታዎችን እናስገባለን ለምሳሌ ማሱ ተሰጥቶናል c of iron ይታወቃል change in temperature ግን አይታወቅም change in temperature t-20 ነው t አሁን ለአይረኑ ለሊዱም ተመሳሳይ ናት ፋይናላቸው ለምን አንድ ላይ ስለተቀላቀሉ ተመሳሳይ የሆነ ፋይናል ቴምፕሬቸር ነው የሚኖራቸው ስለዚህ አንድ ቫሪያብል ስለሆነች ያለችን ብቻዋን መፈለግ እንችላለን ፋይናሊ ስንት ይመጣል 59.5 ዲግሪ ሴንቲግሬድ ይመጣልናል ማለት ነው ሶ እዚች ላይም አክቲቪቲ አለች እሷን አክቲቪቲም መስራት ትችላላችሁ ማለት ነው ስለዚህ ጋይዞች ቀጣይ የሚኖረን ቶፒክ እንግዲህ ሂት ትራንስፈር ሜካኒዝም የሚባሉ ከዚህ ቀደም ሃይላይቱን አሳይቻችኋለሁ በዋናነት ሶስት አይነት ናቸው እዚህ ላይ አራተኛ ተጨምሯል በኮንዳክሽን በኮንቬክሽን በራዲሽን እንዲሁም ዳይሬክት በርኒንግ የሚል ነገር አለ ኮንቬክሽን ኮንዳክሽን ራዲሽን ወይም ዳይሬክት በርኒንግ ማለት ምን ማለት ነው የሚሉ ነገሮች እጅግ በጣም ኤሌመንታሪ የሚባሉና ቀላል ኮንሰፕቶች ናቸው ማለት ነው ስለዚህ በቀጣይ ክላስ የምናያቸው ነው የሚሆኑ ማለት ነው በጣም አጭር ናቸው ሌላኛው ደግሞ ፈርስት ሎው ኦፍ ቴርሞዳይናሚክስ ምን ይላል እሱም እጅግ በጣም ቀላል የሆነ ኮንሰፕት ነው ማለት ነው ከዛ በተጨማሪ አይዞቶሪክ ፕሮሰስ ማለት ነው አዲያባቲክ ፕሮሰስ ማለት ነው አይዞተርማል ፕሮሰስ ማለት ነው አይዞባሪክ የምንለው ፕሮሰስስ ምን ማለት ነው ከዛ የተወሰነች ኤግዛምፕል አለች ይሄ እጅግ በጣም ቀላል የሆነ ነገር ስለሆነ ከ20 ደቂቃ ያልበለጠ ነገር ነው የሚወስድብን ማለት ነው ከ15 እስከ 20 ባለው ደቂቃ ውስጥ ልታልቅ የምትችል ነገር ነች ማለት ነው እጅግ በጣም ቀላል ናት ብታነቧትም መረዳት ትችላላችሁ ማለት ነው ኤኒዌይስ ለዛሬው ያስክላችሁ ክላስ ይሄን ይመስል ነበር እስካሁን ድረስ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ ለቻናሉ አዲስ ከሆናችሁ አሁንም ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ እንዲሁም በየጊዜው የሚለቀቁ ሌሎች ቪዲዮዎች እንዳያልፏችሁ ደግሞ የዶል ምልክቷን መንካታችሁንም እንዳትረሱ ማለት ነው በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘሁላችሁ ባይ ባይ